ሰላም ሰላም የዚህ ቻናል ተከታታዮች እንዴት ናችሁ? ሰላምታችን በያላችሁበት ይድረሳችሁ። ባለፈው ክላሳችን ኦርጋኒክ ሞለኪውሎችን ጀምረናል። ስለ ካርቦሃይድሬት ስናይ ነበረ። የካርቦሃይድሬት ጥቅሞችን፣ ካርቦሃይድሬት የምንላቸው ማን ማን እንደሆኑ አይተን ነበር። ሁለተኛው ኦርጋኒክ ሞለኪውል ወይም ኦርጋኒክ ኮምፓውንድ ከምንለው ውስጥ ሊፒድ አንዱ ነው። ሶ ሊፒድ ኢዝ ኤ ጀነራል ኔም ፎር ፋት ኤንድ ኦይል ማለት ነው። ሊፒድ ስንል ለፋት ኤንድ ኦይል አጠቃላይ ስያሜያቸው ነው። ሊፒድ አርስ ዳይቨርስ ግሩፕስ ኦፍ ባዮሞለኪውልስ ዛት አር ኢንሶሉብል ኢን ዋተር በት ሶሉብል ኢን ኖን ፖላር ሶልቨንትስ ሰች አስ ኢተር ክሎሮፎርም ኤንድ አሴቶን። አሁን ሊፒድን ስናየው ኖርማሊ ዘይት እንደማለት ጮማና ዘይት እንደማለት ነው። በውሃ ውስጥ አይሟማም፣ በሌሎች ኬሚካሎች ላይ ግን የሚሟማ ነው። ሊፒድን ስናየው ከምን ከምን ኤሌመንት ይሰራል? ካርቦሃይድሬት ባለፈው እንዳወራ ነው ከካርበን ከሃይድሮጂን ከኦክሲጂን ይሰራል ብለናል። ሊፒድ ደግሞ ልክ እንደ ካርቦሃይድሬት ሁሉ ከካርበን ሊፒድ የሚሰራባቸው ኮምፖነንቶቹን ስናይ ካርበን፣ ሃይድሮጂን እና ምንድናቸው? ኦክሲጂን ናቸው ማለት ነው። እነዚህ ሊፒድ የሚሰራባቸው ነው። መጀመሪያ ላይ እንዳልኳችሁ የሊፒድ ኮምፖነንት የምንላቸው ምን ምንድናቸው ብለን ስናይ በውስጡ ፋትና ኦይል አለው ፕላስ ኮሌስትሮል አለው ማለት ነው። ሊፒድ ብለን ስንጠራ አጠቃላይ ስሙ ለማን ለፋት፣ ለኦይል እና ለኮሌስትሮል። ኔቸራቸውን ስናይ ፋትስ አር ሶሊድ አት ሩም ቴምፕሬቸር ኤንድ ኦይልስ አር ሊኩዊድ አት ሩም ቴምፕሬቸር። ጮማን ስናየው በቤት ውስጥ ሙቀት ወይም ደግሞ አት ሩም ቴምፕሬቸር ምንድነው? ሶሊድ ነው፣ ጠጣር ነው። ኦይል ደግሞ ምንድነው? ሊኩዊድ ነው፣ ፈሳሽ ነው በሩም ቴምፕሬቸር። ሶ ትሩ ሊፒድስ አር ኦርጋኒክ ኮምፓውንድስ ፎርምድ ባይ ፋቲ አሲድ ኮምባይኒንግ ዊዝ አልኮል። እውነተኛ ሊፒድ የምንላቸው ፋቲ አሲድ እና አልኮል ተገናኝቶ ወይም አንድ ላይ ሆኖ የሚፈጠሩ ናቸው። ፋቲ አሲድ ከአልኮል ጋር ሲሆኑ እውነተኛ ሊፒድ። ለምሳሌ ቂቤን መውሰድ እንችላለን፣ የምግብ ዘይትን መውሰድ እንችላለን፣ ስጋን መውሰድ እንችላለን፣ ጮማ ስጋን። these are true lipids that can be made up from fatty acid and alcohol. Lipids are a polymer of fatty acid and glycerol molecule. lipids የምንለው ባለፈው ስናወራ ኦርጋኒክ ሞለኪውሎች ፖሊመር አላቸው። ለምሳሌ ካርቦሃይድሬት ፖሊመሮች ሞኖሳካራይዶች ናቸው። የፕሮቲን ፖሊመሮች አሚኖ አሲዶች ናቸው። የሊፒድ ፖሊመር ደግሞ ምንድነው? ፋቲ አሲድ ኤንድ ግላይሴሮል ናቸው። ያ ማለት ሞኖመር ሊፒድ ማለት ብዙ ፋቲ አሲድ እና ግላይሴሮል አንድ ላይ ሆነው ስለሰሩት ሊፒድ አር ፖሊመር ኦፍ ምን ብለን እንጠራለን? ፋቲ አሲድ ኤንድ ግላይሴሮል ሞለኪውል ማለት ነው። ፋቲ አሲድ የምንላቸው a series of acid, some of which is found in fat or lipid. CH3, CH2 and COH is the general formula for fatty acid. The contain the acid group. አሁን ፋቲ አሲድ የሚለውን እንደምንዳልነው CH2 COH አለው፣ CH3 አለው ወይም CH2። ስለዚህ አሁን COH የምንለው አሲዲክ ፕሮፐርቲ ወይም አሲዲክ ካርቦክሳይል ግሩፕ ምንለው ማለት ነው። አሲዲክ ፕሮፐርቲ ለፋቲ አሲድ የሚሰጠው ነው ማለት ነው። ፎርሙላው COH ያለው ማለት ነው። ካርቦክሳይል ግሩፕ እንለዋለን። The larger molecule in the series have long hydrocarbon tail attached to the acid head of the molecule. ስለዚህ at the name suggests the hydrocarbon tail consists of a chain of carbon atom combined with hydrogen. The chain is often 15 up to 70 carbon atom long. A hydrocarbon chain ምንለው ማለት ነው። Based on the presence or absence of double bond, that means C. አሁን ካርቦክሳይል ግሩፕ አለ፣ ሃይድሮክሳይል ግሩፕ አለ ወይም ደግሞ ሃይድሮካርበን አለ። ካርቦክሳይል ምንለው አሲዲክ ፕሮፐርቲ የሰጠው ነው። አሁን ሉክ እዚህ ጋር ተመልሰን እንምጣና አንድ ነገር እንይ። የሊፒድ ፎርሙላ ምንለው CH2 COH አለ ማለት ነው። ስለዚህ ሃይድሮካርበን አለ፣ ያ ማለት ካርበን እና ሃይድሮጂን ቦንድ ፈጥረዋል። እዚህ ጋር ካርቦክሳይል አለ፣ ካርበን ኦክሲጂን ሃይድሮጂን አለ። እነዚህን አሁን ካርበን እና ካርበን ሲገናኙ በሚፈጥሩት ቦንድ ላይ ተመስርተን
ሁለት አይነት ፋቲ አሲዶች አሉ እንዳትረሱ ካርበን እና ካርበን በሚፈጥሩት ቦንድ ላይ አንሳቹሬትድ ፋቲ አሲድ እና ሳቹሬትድ ፋቲ አሲድ እንላቸዋለን አንሳቹሬትድ ፋቲ አሲድ የምንላቸው አንድ ዋን ኦር ሞር ደብል ቦንድ ያላቸው አንሳቹሬትድ ፋቲ አሲድ ይባላል ያ ማለት አንድ ካርበን ከሌላው ካርበን ጋር የሚገናኘው እንደዚህ በደብል ቦንድ ከሆነ this type of fatty acid is known as unsaturated fatty acid double bond make fatty acid and lipid melt more easily በቀላሉ እንዲቀልጥ ያደርጋቸዋል double bond example most oil are unsaturated ብዙ ዘይቶች unsaturated fatty acid ናቸው ማለት ነው if there is more than one double bond in their structure the fatty acid or lipid can be described as polyunsaturated fatty acid እንለዋለን ሞኖ አንሳቹሬትድ ፋቲ አሲድ አለ ፖሊ አንሳቹሬትድ ፋቲ አሲድ አለ ይሄ ማለት ምን ማለት መሰላችሁ በካርበኑ መካከል ሞር ዛን ዋን ደብል ቦንድ ካለው ፖሊ አንሳቹሬትድ ፋቲ አሲድ እንለዋለን ደብል ቦንዳችን ግን አንድ ብቻ ከሆነ ሞኖ አንሳቹሬትድ ፋቲ አሲድ እንለዋለን ማለት ነው ብዙ ከሆነ ምን አለን ፖሊ unsaturated more than one double bond ከሆነ only one ከሆነ ደግሞ ምን እንለዋለን mono unsaturated fatty acid እንለዋለን ማለት ነው okay plant lipid are often unsaturated and occurred as oil olive oil and sunflower oil በአጠቃላይ unsaturated fatty acid ናቸው አንሳቹሬትድ ፋቲ አሲድ ደብል ቦንድ በመኖራቸው ምን ጥቅም ያገኛሉ አለን ሜልት በቀላሉ እንዲቀልጡ ያደርጋቸዋል ሳቹሬትድ ፋቲ አሲድ have no double bonds in their carbon chain ምንም አይነት ደብል ቦንድ ሳይኖር ልክ እንደዚህ ማለት ነው አንዷ ሲ ከዚህ ሲ ጋር በሲንግል ቦንድ ከተገናኘች ምንም አይነት ደብል ቦንድ ከሌለ ምን እንለዋለን ሳቹሬትድ ፋቲ አሲድ ይባላል all saturated fatty acid are solid at room temperature እነዛ ሊኩዊድ ናቸው ብለናል unsaturated ለምን ደብል ቦንድ ስላላቸው saturated ደግሞ ምንድናቸው ሶሊድ ናቸው animal lipid are often saturated occur as animal fat ለምሳሌ ጮማ ስጋን ብንወስድ ወይም ሰው ውስጥ የሚገኝ በቤት ውስጥ ሙቀት ምንድን ጠጣር ነው ዘይት ግን በቤት ውስጥ ሙቀት ምንድነው ፈሳሽ ነው ስለዚህ ዘይት ምንድነው unsaturated fatty acid ነው animal lipid ግን saturated ነው ማለት ነው fat is stored in several places in the human body particularly just below the dermis of the skin ቆዳችን ሶስት ሌየሮች አሉት ኤፒደርሚስ ሃይፖደርሚስ እና ደርሚስ እንላቸዋለን ደርሚስ ምንለው ይሄ ጮማን በስሩ ሰብስቦ የሚያስቀምጥ ሙቀት ምናም ሲመጣ ደግሞ ለመቆጣጠር የሚያገለግል ነው ስለዚህ ጮማ ወይም ደግሞ ፋት ምንለው ነገር ሂዩማን ቦዲ ውስጥ የተለያየ ቦታ ውስጥ ይቀመጣል አንደኛው ከቆዳችን ስር አንዱ ሌየር የቆዳ ሌየር አንዱ ሌየር ምን ይባላል ደርሚስ እንለዋለን ደርሚስ ውስጥ እናገኘዋለን እንደገና ደግሞ around the skin below the skin it also acts as an insulator against loss of heat ሙቀት በመለቀበት ጊዜ ምን ያደርግልናል ለመያዝ ያገለግልልናል ሶ ስለ ፋቲ አሲድ ይሄን አወራን ያ ማለት ሊፒድ a polymer of fatty acid እንደምንድነው ብለናል ግላይሴሮል ብለናል ፋቲ አሲድ ማለት በውስጡ CH2 that means ሃይድሮካርበን ግሩፕ እና ካርቦክሳይል ግሩፕ አሲዲክ ፕሮፐርቲ የሰጠው COH ያለው ነው ብለናል ሌላኛው ምናየው ፎስፎሊፒድ ነው የሊፒድ phospholipid are a subset of lipid each molecule has an unusual property of having one water soluble end ቅድም ስናወራ ፋትስ ወይም ሊፒድ ምንድነው ብለናል ወተር አንሶሉብል ነው በወተር እነዚህ ግን ፎስፎሊፒድ ምንላቸው በአንድ ጎናቸው ወተር ሶሉብል ኢንድ አላቸው ፎስፎሊፒድ ግሩፕ is hydrophilic water loving እና hydrophobic water hating part አላቸው ይሄ ማለት hydrophilic ምንለው water loving part የሚባለው ነው and make the head of the phospholipid ይሄ ፎስፎሊፒድ ሄዱን ይዛል hydrophilic ምንለው
እንደገና ደግሞ ቴል ላይ ደግሞ ማን አለ? ሃይድሮፎቢክ የሚባል አለ። ወተር ሄቲንግ የምንለው ማለት ነው። ሃይድሮፊሊክ the head parts which is loving the water and hydrophobic is the tail parts which loving or hating the water ማለት ነው። ኦኬ ሌትስ ሉክ ሜጀር ፋንክሽን ኦፍ ሊፒድስ። የሊፒድ ጥቅም ምንድን ነው? ሰርቭ አስ ስቶርድ ኢነርጂን ለማጠራቀም ይረዳናል። ሊፒድ ሰርቭ አስ ፑር ኮንዳክተር ኦፍ ሂት ኤንድ ፕሮቫይድ ኢንሱሌሽን አት ሎ ቴምፕሬቸር። አሁን ዝቅተኛ ሙቀት ባለበት ለምሳሌ ድብ የምንለው እንስሳ ወይም ደግሞ ቀዝቃዛ ክላይሜት ያለበት አካባቢ የሚኖሩ አኒማሎች they store large amounts of heat inside their skin ከቆዳቸው በታች ሃይ ፋት ወይም ሊፒድን አጠራቅመው ሙቀትን ለመፍጠር ይጠቀሙበታል። ሊፒድ ሌላኛው ሰርቫስ ስትራክቸራል ኮምፖነንትስ ኢን ሴል ሜምብሬን ኤግዛምፕል ፎስፎሊፒድ። አሁን ሴል ሜምብሬን ቤዙ ፎስፎሊፒድ ባይሌየር ነው። ሴል ሜምብሬናችን ከፎስፎሊፒድ ስለሚሰራ ምን ያገለግላል? ስትራክቸሮችን ለመስራት ያገለግላል። ምሳሌ ሲባል ሴል ሜምብሬን። ሊፒድ ሰርቫስ ፕሮቴክቲቭ ኮቲንግ ኦን ስኪን ፉሬን ፌዘር ኦፍ አኒማልስ በርድስ ኤንድ ፍሩት ኤንድ ሊፍስ ኦፍ ፕላንትስ። ሊፒድ አሁን ለምሳሌ ዋክስ የምንለው ምን ያደርግልናል? ፕሮቴክቲቭ ወይም ደግሞ ፕሮቴክቲቭ ስትራክቸር ቆዳን፣ ላባን እንደገና ፍሩት ላይ ፍሌሺ ሊፎችን ለመስራት ያገለግላል። ስለዚህ ሊፒድ አንደኛ ስቶርድ ኢነርጂ ያደርጋል። ሁለተኛ ኢንሱሌሽን አት ሎ ቴምፕሬቸር ወይም ደግሞ ሂት ፕሮቫይድ ሂት ያደርጋል። ሶስተኛ ስትራክቸራል ኮምፖነንት ነው ብለናል። አራተኛ ፕሮቴክቲቭ ኮቲንግ ነው፣ ሽፋን በመሆኑ ያገለግላል፣ የመከላከያ ሽፋን። ስለዚህ ስለ ሊፒድ ስናይ ምናል ሊፒድ ከሶስት ኤሌመንቶች ይሰራል ብለናል፣ ከካርበን ከሃይድሮጂን እና ከኦክሲጂን። ሊፒድ ኢዝ የፖሊመር ኦፍ ምናለን ፋቲ አሲድ እንደ ግላይሴሮል። ፋቲ አሲድ የምንለው ምንድን ነው አለን? ሃይድሮካርበን ግሩፕ እና ካርቦክሳይል ግሩፕ አሲዲክ ፕሮፐርቲ የሚሰጡ ያለው ሁለት አይነት ፋቲ አሲድ አለ ብለናል። ካርበን እና ካርበን በሚፈጥሩት ቦንድ ላይ ተመስርተን እነሱም ሳቹሬትድ እና አንሳቹሬትድ። አንሳቹሬትድ ፋቲ አሲድ የምንላቸው ደብል ቦንድ ያላቸው ማለት ነው። ሳቹሬትድ የምንላቸው ደግሞ ምንድነው? ሲንግል ቦንድ ያላቸው ወይም ደብል ቦንድ የሌላቸው። አንሳቹሬትድ ፋቲ አሲድ ላይ አንድ ብቻ ከሆነ ደብል ቦንዳችን ምን ይባላል አለ? ሞኖ አንሳቹሬትድ ፋቲ አሲድ። ሞር ዛን ዋን ከሆነ ደግሞ ፖሊ አንሳቹሬትድ ፋቲ አሲድ ይባላል ብለናል። ከሊፒድ ኮምፖነንቶች መካከል ፎስፎሊፒድ የምንለው ወተር ሶሊብል ፓርት አለው ብለን ተነጋግረናል። ስለዚህ ሊፒድ ወይም ደግሞ ፎስፎሊፒድ ሃይድሮፊሊክ እና ሃይድሮፎቢክ የምንላቸው ፓርቶች አሉት። ሃይድሮፎቢክ የምንለው ወተር ሄቲንግ ፓርት ቴሉን ሚይዝ ነው። ሃይድሮፊሊክ የምንለው ደግሞ ወተር ላቪንግ ፓርት ሄዱን ሚይዝ ነው ማለት ነው። ስለዚህ ለዛሬ ለበረን ክላስ ይህን ይመስላል። ማንኛውንም ጥያቄ ወይም ማስተያየት እንዲደረግላችሁ እንድናስተካክለው የምትፈልጉት ነገር ካለ በኮሜንት ላይ መስጠት ትችላላችሁ። ስላዳመጣችሁ እናመሰግናለን። መልካም ጊዜ